وهيني تاسفرال تاسفرال لوسيفر نك لوسيفر نيني كان فرام متابا ندسو متاباو ليليت نو قال نو متاباو انت ليليت ليليت لا انقلفسي من تشمرك بالليلا بولاليت كولاليت بشتا يماصمشت يماصمشت تشغوارا تشغوارا لب لب بشتا ساينس ايهن اللي تشمرك بال انت ما انت باب لوسيفر زاندو لوسيفر ايهن استينين انداتا غباكو نو انداتا غبا لغنايا فلقالو في تنشي اتشي اتي بوزو نغروا توكسيك هوال تمرزوال منفسو كلاي والا بيهدم يتبلاشو نغر يستكاكل امين يسوس كريستوس يسرات اديس كولاليت اديس لب اديس يسونتوان اكال يميغير منفس بييسوسم اوجالو ثانك يو جيسوس امين ኢየሱስ ክርስቶስ እየሰራት ነው እንደገና ይሰራል ጌታ ተቀላጭ አሜን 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 ሃሌሉያ ክብር ለኢየሱስ ይሁን ተነሽ እቴ ነጻነሽ አሜን ምን በሽታ ነው ያለብሽ እቴ? ኩላሊት ኩላሊት ሳይነስ ሐኪም ያረጋግጠው ነው? አዎ እንዴት ሆኖ አልኩላሊት ሻሉ? በቃ ሁሉም ነገር እንደውም ሐኪሞች ትሞቻለሽ ብለው ይፈራሉ ዶክተሮች ትሞቻለሽ ብለው ይፈራሉ። ከየት ሀገር ነው የመጣሽው? ትውልዴው ጃምቦ አካባቢ ነው። አሁን ግን አዲስ አበባ ነው የምኖር። ስለዚህ የህክምና ማስረጃ ሁሉ አለሽ ለሁሉም በሽታ? አዎ ኢየሱስ ክርስቶስ በቃ ተፈተሻለሁ አሜን ነጻነሽ አሁን አሜን ሂጂና ቼክ አርጊ መተሽ እዚህ ጋር ተመሰክረሻል አሜን አሜን ታያለሽ ማነው ስምሽ ህይወት ህይወት አው ከዚህም በፊትም ጋስታውዝ መጥስቴ ጸልየልኛል ከማዘሬ ጋር ከናትሽ ጋር አው እንዲያጣገብም ያርግ ስፕሪት አላልከኝ እነሱ ነው ተመጥቷል ሃሌሉያ አሁን ደግሞ እንደዚህ በሽተኛ ሆነሽ መጣሽ አሁንም ጋስታውዝ መጣ ኢየሱስ ክርስቶስ የተባረከ አሁን ደግሞ በአደባባይ መተሽ ተመሰክረሻል አሜን ተባረከ ኢየሱስ ክርስቶስ ይባርክ ለጌታ ለኢየሱስ ክርስቶስ ክብርና ለልታ አምጡ ሃሌሉያ አሜን አሜን በየጊዜው የምንለቃቸው ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ በየጊዜው የምንለቃቸው የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደውል ምልክቱን ይጫኑ።